የመስቀልና የመውሊድ በዓላት ማክበሪያ ስፍራዎችን የማጽዳት መርሃ ግብር በአዲስ አበባ ከተማ ከፍተኛ ኃላፊዎችና የተለያዩ ሃይማኖት ተቋማት ተወካዮች በተገኙበት ተካሂዷል። በመስቀል አደባባይና በአንዋር መስጂዶች በተከናወነው የጽዳት መርሃ ግብር የተገኙት ኃላፊዎቹ በዓላቱ በተመሳሳይ ቀን መከበራቸው የሁለቱን ሃይማኖት ተከታዮች አብሮነትና ወንድማማችነት ለማጠናከር ጉልህ ሚና ይኖራቸዋል ሲሉ ተናግረዋል። አየለ መስፍን ዝርዝር ዘገባ አዘጋጅቷል። ዮሐባባ መስከረም ጠባ የሚለው ግጥም እንዲሁ በዋዛ የተነገረ አይደለም። የመስከረም ወር የወንዞች ሙላት መጉደል፣ የተራሮች ባበቦች መዋብና የአዝርቶች ምሪቱን ባረንጓዴ ለምላሜ ማድመቅ የሀገሬው ሰው ባዝመራው ለምላሜ ተስፋን የሚሰንቅበት ወር ነው መስከረም። በሀገራችን ባህልና የሃይማኖት ወግ ወርሃ መስከረም የአደባባይ በዓላት በድምቀት የሚከበሩበት ሆኖ ዘመናትን ተሻግሯል። የመስቀል በዓለም በወርሃ መስከረም ከሚከበሩ የአደባባይ በዓላት አንዱ ነው። በተለይም በዚህ ዓመት ደግሞ የደመራ በዓል ከሞሊድ በዓል ጋር በተመሳሳይ ቀን መከበሩ የሁለቱን ሃይማኖት ተከታዮች አብሮነትና ወንድማማችነትን ለማጠናከር ከፍተኛ ድርሻ ያለው መሆኑን በአዲስ አበባ ከተማ የመስቀል አደባባይና የአንዋር መስጂድ ጽዳት መርሃ ግብር ላይ የተሳተፉ ነዋሪዎች ገልጸዋል። ሞሊድና መስቀል ማለት እንግዲህ ከጥንት ከቅድመ አያቶቻችን ከአባቶቻችን ተምሮ የመጣ ነው። የሞሊድ በዓል በሚከበር ሰዓት ክርስቲያን ወንድሞቻችን እህቶቻችን ውሃ በማቅረብ አካባቢ በማጽዳት ያ ደግሞ ብዙ ማህበራዊ ትስስር ነበረው፣ እድገት ነበረው፣ መዋደድ ነበረው። ደግሞ ጥምቀት በሚከበር ሰዓት እንደዚህ መስቀል በዓል በሆነ ሰዓት ወንዶች እኛ ሙስሊሞች ክርስቲያኖቹ ጋር ሄዶ የሚሰራ ስራ ሁላ እንደዛው የተሰራ ደግሞ ጥሩ ፍቅር ነበረ። ለክፉም ለደጉም አብሮነት በጣም ጥሩ ነው። በጣም ያምራል፣ ይቀላል። ሙስሊም ወንድሞቻችንም ሁሌም አብረንን በጉርብትናም ስንኖር የእነሱ በዓል የኛ ነው፣ የእኛም በዓል የነሱ ነው። ይሄ ዋናው ትልቁ ፋይዳ የሚያሳየን ይሄ ወንድማማችነት፣ እህትማማችነት፣ ፍቅርን የሚገልጽ ነገር ነው። ሁለቱ አንድ ላይ ማክበራችን የአደባባይ በዓላት የህብረተሰቡን አብሮነት ለማጠናከር አይነተኛ ሚና ያለው መሆኑን የገለጹት ተሳታፊዎቹ ታሪካዊ ወንድማማችነት ያለን ህዝቦች ነንና በዓላቱም በትብብር ማክበር ይኖርብናል ብለዋል። ቅድመ አያታችን ይዞ የመጡትን ባህል እኛ ልንችረው ልነፍጉ አንችለው። ክርስትናና እስልምና እምነት ተከታይ ከበፊትም ጀምሮ ከእናት ከአባቶቻችን የወረስ ነው። አብሮነታቸውን ለማጎናጸፍ እዚህ ጋር በእኛ ደግሞ ያው እኛን ደግሞ እንደ ወጣት ይቺ አብሮነታችን ለማጠናከር እኔ አሁን ስለ ራሴ እንኳን ልንገርህ ብል እኔ እህቶቼ ወንድሞቼ ሙስሊሞች ናቸው። ከሁለቱም ያለው ወገን ነኝ። ተሳስበን ተዋደን ተፋቅረን ያቺን ሀገር አለምልመን ለልጆቻችን ማውረስ። ከሁለቱ የበዓላቱ ባለቤቶች በተጨማሪ ከፕሮቴስታንት የሃይማኖት ተቋማት የተውጣጡ የሃይማኖት አባቶች በጽዳት መርሃ ግብሩ ላይ በመገኘት የእንኳን አደረሳቸው መልካም ምኞትና አብሮነታቸውን ገልጸዋል። የሃይማኖት እሴቶቻችንን እየጠበቅን ህዝባችንን እያስተማረን በአብሮነት በአንድነት እያስተማረን አገራችንን እናስቀጥላለን። ጠርገን ስናስተካክል ስናጸዳ እናንተ የምትነበቡ ጽሁፎች ናችሁ ይላል። ኢትዮጵያ ሀገራችን ሌሎች ሃይማኖት ተቋማት በጋራ ሆኖ በአንድነት ሆኖ በየሰፈራችን ሙስሊሙ፣ ፕሮቴስታንቱ፣ ኦርቶዶክሱ በጋራ በፍቅር በእድር አብረን እንደምንኖር ሁሉ በዓላትን በምናከብርበት ወቅት የምናስተላልፈው መልእክት ይሄ ነው። ሁላችንም እጅ ለእጅ ተያይዘን አሁን ሀገራችን የተለያዩ አይነት ችግሮች አሉባት። አላህ መጥፎና እኩይ ተግባራችንን እንድናስወግድ በአላህ ስም ጠይቃችኋለሁ። የዘንድሮ የመስቀል በዓልና የሞሊድ በዓል በአንድ ቀን መከበር ልዩ ያደርገዋል ያሉት በምክትል ከንቲባ ማዕረግ የአዲስ አበባ ከተማ ዋና ስራ አስኪያጅ አቶ ጥራቱ በየንም በዓላቱ ሃይማኖታዊ እሴቶችን በመጠበቅ በሰላምና በመተባበር ሊከበሩ ይገባል ብለዋል። የመስቀል ደመራ በዓል እጅግ ያማረ ሰላማዊ ሃይማኖታዊ ስነስርዓቱ የተጠበቀ ሆኖ እንዲጠናቀቅ እምን መልካም ምኞቴን እገልጻለሁ። እንደዚሁም የሞሊድ በዓልም በሰላም ተከብሮ በደስታ የተቸገሩ ወገኖችን በመርዳት በአብሮነት የሚከበር በዓል እንዲሆን እንደዚሁ መልካም ምኞቴን እገልጻለሁ።